ሳችን ደርሷል በየአነት ምርጥ ይሄ ነገር ጀምሯል አባቴ ሳፋሪኮም ምናምን በጭባጫ ነው ድሬዳዋ ከና ይሰራ ድር ዳዋ ዩኒቨርሲቲ ዛሬ እንግዲህ ጋይስ ድሬዳዋ ዩኒቨርሲቲ እንላለማት ነው የድሮ ሰፈሬን በዛው አሳያችኋለሁ አሁንም እንግዲህ ደግሞ ፋይናንስ ታብሎ የሚጠራ አካባቢ ነው እንዴ አየር ዩሰር ነው ትንሽ ቆይተን ወደ ድሬዳዋ ዩኒቨርሲቲ እንላለን እዚህ አካባቢ ላይ እንግዲህ ማንንም ሰው መጥቶ መቀመጥ ይችላል በጣም ምቹ የሆነ ቦታ ነው አየሩም በጣም ደስ ይላል በማታ ደግሞ ያለውን ቫይብ አሳያችኋለሁ ማለት ነው እንግዲህ ቦታው ይሄን ይመስላል ወንበሩ ይሄ ነው የፈለገ ሰው እዚህ መቀመጥ ይችላል የከተማ አስተዳደሩ ቢሮ ደግሞ እዚህ ጋር ነው የምትወጡ አሁን ወደ ዋና አይደን እናሳያችኋል ይሄን ይመስላል እንግዲህ በጣም የሚያምር ቦታ ነው እዚያ አካባቢ ላይ ብዙ የመንግስት መስሪያ ቤቶች እና ምናምን አብዛኛው የመንግስት እዚያ አካባቢ ነው የሚገኘው በየቦታው አለ እንደምትስ ወጭ መጥተሩበት ይሄ ሪክቲቫ ዩኒቨርሲቲ እዚህ ጋር አሊብራ ፓርክ አለ ሰሬ እኔም ደግምኩ ተናገርዴ ይያልኩን ድሬ ከዚታ ያለበት ሰው በዚህ ጋር ወደ መርመርሳ የሚያስኬድ መንገድ ነው አንድ አመት የተማርኩበት ትምህርት ቤት ናፍቆኛል ወና በረምብ ሊው ድሬዳዋ በዚህ ጋር ነው እንግዲህ መግቢያው በሩ ዋናው በር ማለት ነው እና ይሄ ሰፈር ዋና ተብሎ የሚጠራው ዋና በር ድሬዳዋ ዩኒቨርሲቲ አባ ሲም ካርድ እያወጣች ነው አመጪ ሲም እያወጣች ነው ብራዘር አስፈላጊ ከሆነ መምረጥ ይችላል አባ ሙሉ በቃ የፈለጋችሁትን ቁጥር ምናምን ነው መርጣችሁ የምትወስዱ ለስራም ይሆን ከፈለግ እና እዚህ ድሬዳዋ ዩኒቨርሲቲ አካባቢ ከመጣችሁ ምርጥ ይሄ ነገር ጀምሯል አባቴ ሳፋሪኮም ምናምን በጭባጫ ነው ድሬዳዋ ከና ይሰራ ይሄ ይሄን አስተላልፍ ለዋና ቢሮ ሰምታችኋል ሳፋሪዎች ይሄው እየጣልኩ ነው አንድ ሲ ማየት ማመን አይሰራም ምናምን ምን ነው በውሸት አይደል ስም ማጥፋት ነው ይሄው ሳፋሪኮም ስም ማጥፋት ነው እንዳይከሱን ሰውዬ አና ድሬዳዋ በዋናው ስመጡ አራ አላረገ በዋና ስመጡ እንግዲህ እዚህ ጋር መጣችሁ መግዛት ትችላላችሁ ይሄ መንገድ ደግሞ ወደ መርማርሳ የሚወስድ መንገድ ነው ወይ ትውስታልኝ ሰፈር ብራዘር አ ትውስታልኝ ታቃለ እዚህ ጋር አካባቢ ላይ አባር ትውስት ዘውት ኤቲኤምም ገጥሟል ወይኔ እኛ ተሰቃይተን ነበር እኮ ኤቲኤም የለ ምን ይል መርማርሳ በዚህ ጋር አንድ በር አለ እዚህ መርማርሳ የሚባል በር ኩሬባት ታን ተቀይሯል ማን ሰፈሩ
የሌለ ገበያ ምናምን በስቷል በብዛት እዚህ ታሽዘ ኮርስ እዚህ ነበር እንበለው አሁን መሳለም በላ ይሄድ ነው እንግዲህ ላንች ታይም ና በዚህ ጋር ነው ብራዘር አቦ ጻጉሬን ግን ማን ነው በጣም ነው እንትን ያለኝ እናት ከሄድሎ አለው እዚህ ድረስ አልመጣም ከሄድሎ ኤሎፖፕ ነው ያልኩ መሳለም በላ ነው ይሄን ቁመት የሚያክል አንጫ ሰጥ መፋቂያ አስተማን እንላለን ባያ አንድ ቢየን በለ አንድ ቢየን አንድ ባስ መሳችን ደርሷል በየአይነት አቤት አቤት የድሬዳዋ በየአይነት ለመጀመሪያ ጊዜ ድሬዳዋ መጣን በየአይነት ወጣ እዛ ጋር ነው የሚሰራው ፕሬስ እዚህ ርካሽ ነው አረ የጺሜን ጉዳይ በእናት ምን ምንድን ያደርገኛ አቦ አሪፍ ነው አንዴ ነው ተመቻችሁ ያስተካከለን ሰው መርቅ ነው የነጨ ነው ያለው ቲ በዛ ላይ ልብሴ እንዳለ ማን ነው በቃ ጸጉር በጸጉር ምን አ ቦታ ነው ተቆረጠው ቶር ነው ቤት ነው ተቆረጠው በዚህ ጋር ነው ወደ ቤቴ ከዚህ መጣን በዚህ ጋር ነበር ምን ገበው ብራዘር ተውስተው ኤለር ደግሞ ጂቲዜድ ይባላል ያካባቢ ጂቲዜድ ሰፈር መስጊድ ጂቲዜድ መስጊድ የድሬ ቤቶች እንግዲህ እንዲ እንተናቾ ዝክ ዝክ ያለ ነው እዚህ ቤት እንትን በልተናል ዶና ግዚ አፍጥር ጾም ውስጥ ሰፈራችን እንግዲህ ይሄን ይመስላል እና ሙቀት እንደመሆኑ ግን እንትኑ ከፍ ከፍ ማለ ነበርበት እንደ አዳማ ጣራውና እዚህ ደግሞ ተቃራኒ አንኩይ አራ ጣራም ታየው እንዴ በልበል አልገባ ነው ታላ አልገባ እንደነገርኳችሁ እንግዲህ ዛፍ ኤቭሪዌር በዚህ ጋር ነው መግቢያ በቃ ምርጥዬ ነገር ነው ኤቭሪዌር በየዳቹ በዛፍ አለ እና በጣም ሙቀት ሲሆን እና ውጭ ነው እና ተከራይተን የነበረበት ቤት ደግሞ እዚህ አረንጓዴ ቀለም የተቀባው ቤት መስጊዱ ፊት ለፊት ይግባኝ ዱቤ ምን ወስድባት ሱቅ አሁን ይገርም ሰላም አለይኩም ወይ ከይፈክ ጅርቱ አለን አለን አባት ድሬዳዋ ብቻ የሚገኘው ቪታ ሌላው ድሬዳዋ ውስጥ ብቻ የሚገኘው አኳ ኡኖ ሰፈሬ ሰፈሬ እንዴ ነው መንደሬ ደብዳቤ ነው እዚህ ቴሌፎን ይላከው ማላጣ ነባ ማከራውን አይቷል አዲስ ይመስል ፎይ እንግዲህ ወንድማችን ወላሂ አንድ አመት ስንት ነገር ያረጋልን ወንድማችን መታወት ፍለፍት ነው ነገ መላጣ ሆኛለሁ እንግዲህ የዛሬው ቪዲዮ በዚህ ያልቃል ነገ በሌላ እስከምንገናኝ ቻው ቻው ቻው